የጸጥታና የደህንነት የጋራ ግብረ ኃይል በአዲስ አበባ በህቡ በተደራጀው ጽንፈኛ ቡድን ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል በዛሬው ዕለት ለመገናኛ ብዙሃን በላከው መግለጫ ናሁሰናይ አንዳርጌ ታረቀኝ የተባለው የጽንፈኛው ቡድን አመራርና አቤነዘር ጋሻ አባተ የተባለ የቡድኑ አባል ከጸጥታ ኃይሎች ጋር ባደረጉት የተኩስ ልውውጥ ህጋዊ እርምጃ የተወሰደባቸው ሲሆን፣ ሀብታሙ አንዳርጌ የተሰማ የተባለው የቡድኑ አባል ደግሞ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን ገልጿል። በአዲስ አበባና በአካባቢዋ ተወጥኖ ለከሸፈው ህቡ የጥፋት ተልዕኮ ዋነኛ ጠንሳሽ የሆነው ናሁሰናይ አንዳርጌ የተባለው ግለሰብ የጽንፈኛ ቡድኑ መሪ እንደነበረ የጋራ ግብረ ኃይሉ በመግለጫው አረጋግጧል። ናሁሰናይ አንዳርጌ የጽንፈኛ ቡድኑን እኩይ ዓላማ እንዲሳካ የሽብር ጥቃት እንዲፈጽሙ የመለመላቸው ወጣቶች ስልጠና እንዲወስዱ በማድረግ የፋይናንስና የሎጂስቲክስ ድጋፎችን ከሀገር ውስጥና ከውጭ ሀገር ከሚገኙ ደጋፊዎቻቸው በማሰባሰብ ሁኔታዎችንም እንዳመቻቸ መግለጫው አትቷል። የጽንፈኛ ቡድኑ አባላትም የተለያዩ ሽብር ጥቃት ለማድረስ በአዲስ አበባ በተለያዩ ክፍለ ከተሞች ህቡ እንቅስቃሴ ቢያደርጉም የጸጥታና የደህንነት የጋራ ግብረ ኃይሉ እይታ ውጭ አልነበሩም ብሏል በመግለጫው። የሽብር ቡድኑ አባላት በዛሬው ዕለት በሰሌዳ ቁጥር ኮድ 2C14373 አዲስ አበባ መኪናን በመጠቀም በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም አዳራሽ አካባቢ የሽብር ተግባራቸውን ለመፈጸም በመንቀሳቀስ ላይ ያሉ በጸጥታ ኃይሉ በሰላም እጃቸው እንዲሰጡ ቢጠየቁም ፍቃደኛ ከመሆን ይልቅ በጸጥታ አካላት ላይ ተኩስ በመክፈት በሁለት የፖሊስ አባላት ላይ ከባድ የአካል ጉዳት አድርሰዋል ብሏል መግለጫው። በተጨማሪም አቶ እንዳሻው ጌትነት የተባለው ግለሰብ የሽብር ቡድኑ አባል በመኪናቸው እንዲጭኗቸው ቢያስገድዷቸው አልተባበርም በማለታቸው በጽንፈኛ ቡድኑ አባላት ተገድለዋል። ጽንፈኛ ቡድኑ በአማራ ክልል እያደረሰ ያለው ጥቃት እንደማያዋጣው በመረዳቱ ራሱን ወደ ሽብርተኝነት ቀይሮ በአዲስ አበባና አካባቢዋ የመጨረሻ መፍጨርጨርን እያደረገ እንደሚገኝ የገለጸው የጸጥታና ደህንነት የጋራ ግብረ ኃይል መግለጫ የከተማዋን ሰላምና ደህንነት ለማረጋገጥ በሚደረገው እንቅስቃሴ ሰላም ወዳዱ የአዲስ አበባ ከተማ ነዋሪ ከጸጥታ ኃይሉ ጎን በመሆን እስካሁን ድረስ እያደረገ ላለው ትብብር ላቅ ያለ ምስጋና እያቀረበ ሆቴሎች፣ ገስት ሃውሶች፣ የቤትና የመኪና አከራዮች እንዲሁም የትራንስፖርት አገልግሎት ሰጪዎች ተገቢውን ጥንቃቄ እንዲያደርጉም አሳስቧል። ህብረተሰቡ አጠራጣሪ ነገሮች ሲመለከት ለጸጥታ አካላት ጥቆማ በመስጠት የተለመደ ቀና ትብብሩን አጠናክሮ እንዲቀጥል የጸጥታና የደህንነት የጋራ ግብረ ኃይሉ ጥሪውን ያቀርባል።